አምላካችን ለዘላለም የተባረከ ነው። ሻሎም ሻሎም ወገኖች፣ እንደምናችሁ? ደህና ናችሁ ወይ? እግዚአብሔር ለዚህ ቀን ደግሞ ስላደረሰን የጌታ ስም ብሩክ ይሁን። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም ጀምረናል። ዛሬ ደግሞ እግዚአብሔር ለልባችን፣ ለህይወታችን፣ ለኑሯችን እንደሚናገረን አስባለሁ። ዛሬም የደረስነው ከእግዚአብሔር ቸርነትና ምሕረት ፍቅር ስለሆነ አሁን ፕሮግራማችንን እንጀምራለን። ይህንን ፕሮግራም ሼር በማድረግ ለሌሎች በማካፈል ደግሞ የአገልግሎቱ ፓርቲሲፓንት እንድትሆኑ በጌታ ፍቅር እንጠይቃችኋለን። አሁን ወደ አምልኮ ፕሮግራም ወደ መዝሙሩ እንሄድና ከዛ ያንን እንደጨረስን ቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር በነገር ይባርካችሁ። ተባረኩ። ቆስለደው ያችንን ወሰልክልን፣ ሞተ በሕይወትም ደግሞ አኖርከን። መርገም ሆነ እኛን ከመርገሟች፣ ባንተ ተማርከን ዘምራለን። ፍቅር አያርጅ ዘላለማዊ ሙሉ ነው ፍጹም። ፍቅር አያርጅም ዘላለማዊ ሙሉ ነው ፍጹም። ሞተ በሕይወትም ደግሞ አኖርከን።
አምላክ ነው። ከዚህ በኋላ ደግሞ ወደሚቀጥለው ፕሮግራማችን እንሄዳለን። ወደ እግዚአብሔር ቃል እግዚአብሔርን በቃሉ እንደሚናገረን አምናለሁ። ሁላችንም በተረጋጋ ልብ ሆነን የእግዚአብሔርን ሐሳብ የእግዚአብሔርን ዓላማ እንድንሰማ እግዚአብሔር እንዲረዳን ምኞቴ ነው። ለራሳችን የእግዚአብሔርን ሐሳብ እንድንይዝ የእግዚአብሔርን ዓላማ እንድናውቅ ነው ዛሬ መሻቴ እና ከኔ ጋር አብራችሁ አብረን ይሄን ሰዓት እንደምናሳልፍ አምናለሁ። እግዚአብሔር ይባረክ። አምላካችን ትልቅ ነው። ሃሌሉያ። ዛሬ ላካፍላችሁ በልቤ ያለው ቃል ነህሚያ ላይ ያለው ቃል ነው። ነህሚያ ምዕራፍ 2ን በሙሉ ሐሳቡን ምዕራፍ 1ን ምዕራፍ 2ን እናይና በዛ ሐሳብ ውስጥ ደግሞ ያለውን የእግዚአብሔርን ሐሳብ ሼር እናደርጋለን። ክብር ለእግዚአብሔር ይሁን። የምናገርበት ርዕስ የሚሆነው የፈረሰውን ቅጥር እንስራ በሚል ነው የምንነጋገረው ዛሬ። እኛ እግዚአብሔር ሰሪዎች ያደረገን ሰዎች ነን፣ የምንሰራ ሰዎች ነን፣ የፈረሰን ነገር የምንጠግን ሰዎች ነን እንደ መጽሐፍ ቅዱስ። ስለዚህ ያንን ደግሞ አምነን ተቀብለን በዚህ ቃል ደግሞ ራሳችንን እያየን ይህንን ቃል ደግሞ በሕይወታችን እንድንተገብር እግዚአብሔር ይርዳን። ቃሉን አነበዋለሁ። ነህሚያ ምዕራፍ 2 ከ1 እስከ 17 ነህሚያ ምዕራፍ 2 ቁጥር 17 ያለውን ሐሳብ እኔም እኛ ያለንበትን ንጉስ ቁልና ኢየሩሳሌምም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ ይላል መጽሐፍ ቅዱስ። ይሄንን ሐሳብ ስናይ የዚህን መጽሐፍ ሐሳብ የሚነግረን ነህሚያ ነው። ከምዕራፍ 1 ጀምሮ በምን አይነት ኢየሩሳሌም በምን አይነት ሁኔታ ውስጥ እንደነበረች፣ እንዴት በምርኮ ውስጥ እንደነበሩ የአይሁዳውያንስ እንዴት በምርኮ እንደነበሩ ከምን የተነሳ እንደነበሩ ምዕራፍ 1 በደንብ አድርጎ ኤክስፕሌን ያደርግልናል። እዝራ ምዕራፍ 4ንም ሄደን ስናይ ይሄንን ሐሳብ እናያለን። ነህሚያ ከወንድሙ የዛን ከተማ ነገር በሚሰማበት ሰዓት ላይ ከተማዋ የነበረችበት ሁኔታ፣ ህዝቡ የነበረበት ሁኔታ በጣም የሚያሳዝን ሁኔታ እንደነበረ ከመጽሐፍ ቅዱስ እንረዳለን። ከዛ የተነሳ ደግሞ ነህሚያ እንዴት ልቡ እንዳዘነበት በዛ ነገር እንዴት ዲስተርብ እንደሆነ እናያለን። ነህሚያ በግሉ ጉዳይ ሳይሆን ኢየሩሳሌም ላይ በደረሰ በአይሁድ ህዝብ ላይ በሆነ ነገር ሁሉ ምንም እንኳን የነበረበት ሁኔታ ደስ የሚያሰኘው ቢሆን፣ ሁሉ ነገር የሞላለት ቢሆን፣ ምንም የጎደለው ነገር በሌለበት ስፍራ ላይ ቢኖር፣ በንጉስ ሰፈር ውስጥ፣ በንጉስ ቤት ውስጥ፣ በንጉስ ሐሳብ ውስጥ ቢኖርም የህዝቡ ነገር ግን ግድ የሚለው የምድሩ ነገር ግድ የሚለው ሰው ነበረ። ከዛ የተነሳ ውስጡ ሐዘንተኛ እንደነበረ ፊቱ ላይ እስከሚታይ ድረስ ንጉስ ፊቱን እስከሚያነብለት ድረስ በጣም በጉዳዩ ላይ እንዳዘነ እናያለን። ቅድም ባነበብኩት ክፍል ላይ እንዳለው ኢየሩሳሌም በምን አይነት ሁኔታ ውስጥ ነበረች ብለን ካልን ምዕራፍ 1 ቁጥር 3 ላይ እናገኘዋለን። ምን ይላል? እርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል፣ በሮቿን በእሳት ምን ብለዋል ተቃጥለዋል አሉኝ ይላል። አራት ነገሮችን ይጠቅሳል። ህዝቡ በታላቅ መከራ ውስጥ እንዳለ፣ ህዝቡ በታላቅ ስድብ ውስጥ እንዳለ፣ የኢየሩሳሌም ቅጥር እንደፈረሰ፣ በሮቿ በእሳት እንደተቃጠሉ፣ ከተማው ቅጥር እንደሌለው፣ የፈለገ የሚገባበት፣ የፈለገ የሚወጣበት፣ የፈለገ ሰው እንደፈለገ የሚያረግበት ጊዜና ቦታ እንደነበረ ይነግረናል። በጠላት መላገጫ ውስጥ ህዝቡ እንደነበረ
የተነሳ ሰው ሁሉ በዛ ምድር እንደሚቀልድ እንደሚያሾፍ እዝራ ላይ እናያለን። ነህሚያ ላይ ደግሞ መልሰን እናያለን። ሶ ነህሚያን ያቆሰለው ጉዳይ ይሄ ነበር። ዛሬ በተለያየ ሁኔታ ውስጥ ልንኖር በተለያየ የተመቻቸ ጉዳይ ውስጥ ልንሆን እንችላለን። ነገር ግን ውስጣችን ስለ ምድራችን ውስጣችን ስለ ህዝባችን የማይጠይቅ ከሆነ ግን ችግር አለብን። መጽሐፍ ቅዱስ እኛን የፈረሰን ጠጋኝ እንደምንሆን አዳሾች እንደምንሆን በኢሳይያስ መጽሐፍ ላይ ይነግረናል። የፈረሰ ቅጥር ይያለ የፈረሰ ህዝብ ይያለ የፈረሰ ጉዳይ ይያለ የፈረሰ መንፈሳዊ ማንነት ይያለ ደስታ እንደሌለ ነህሚያ ያሳየናል። ህዝቤ በመከራ ውስጥ ነው አለ። ህዝቤ በታላቅ ስድብ ውስጥ ነው። አገሬ ደግሞ ምድሬ ፈርሳለች፣ ቅጥሯ ፈርሷል። ከጠላት የተጠበቀች አይደለችም። የፈለገ ገብቶ የፈለገውን ነገር አድርጎ የሚወጣባት ምድር ሆናለች። በሮቿ መከላከያዎቿ ደግሞ በምን ተቃጥለዋል አለ? በእሳት ተቃጥለዋል። ስለዚህ የምንሰራው ይሄንን ነው። የህዝባችንን ስድብ በማንሳት እንሰራለን። ህዝቡን ከትልቅ ስድብ ውስጥ ለማውጣት እንሰራለን። ህዝቡን ከመከራ ውስጥ ለማውጣት ኑና እንስራ። የፈረሰውን ቅጥር ለመስራት ኑና እንስራ። የተቃጠለውን በር ለማደስ ከእንደገና ኑና እንስራ እያለ ነህሚያ ህዝቡን ሲጠራ እንመለከታለን። ለነበሩበት ደግሞ ይሄ በዚህ አይነት ሁኔታ ውስጥ እንዲያልፉ ያደረጋቸውን ምክንያት በምዕራፍ 1 ላይ ራሱ ነህሚያ ሲናገረው እናያለን። ነህሚያ ምዕራፍ 1 ቁጥር 6 ላይ ባንተ ላይ ያደረግነውን የእስራኤልንም ልጆች ኃጢአት እናዘዛለሁ። እኔና የአባቴ ቤት አለ በድለንሃል። ዘሌዋውያን ምዕራፍ 26 ላይ እግዚአብሔር ትእዛዙን የሚጠብቁትን እንዴት አድርጎ እንደሚባርካቸው ይናገርና ከእንደገና ደግሞ ትእዛዙን የሚተላለፉትን ደግሞ ከሚያደርግባቸው ነገሮች አንዱ ምድራቸውንና ህዝቡን ለምርኮ አሳልፎ እንደሚሰጥ ይናገራል። ስለዚህ እግዚአብሔር ህዝቡ ሲታዘዘው በረከትን፣ ሳይታዘዘው ደግሞ በእንዲህ አይነት መንገድ ህዝቡን መቅጣት ማሳለፍን ከመጽሐፍ ቅዱስ የምናየው ወይም የምንካፈለው ክፍል ነው። እዝራ ምዕራፍ 5 ከ11 እስከ 12ም ስናይ የዚህን ተደጋጋሚ ሐሳብ እናያለን። እንደዚህም ብለው መለሱልኝ፣ እኛ የሰማይንና የምድር አምላክ ባሪያዎች ነን። ከብዙም ዘመን ጀምሮ ተሰርቶ የነበረውን ታላቁን የእስራኤልን ንጉሥ ሰርቶ የፈጸመውን ቤት እንሰራለን። አባቶቻችንም የሰማይን አምላክ ካስቆጡ በኋላ በከለዳዊው በባቢሎን ንጉሥ በናቡከደነጾር እጅ አሳልፎ ሰጣቸው። እርሱም ይህን ቤት አፈረሰ፣ ህዝቡንም ወደ ባቢሎን አለ አፈለሰ። ከምን የተነሳ? እግዚአብሔርን ከማስቆጣታቸው የተነሳ፣ ለእግዚአብሔር እምቢ ከማለታቸው የተነሳ፣ ለእግዚአብሔር አንገዛም ከማለታቸው የተነሳ አሳልፎ ለባቢሎናውያን እንደሰጣቸው፣ ለምርኮ እንደሰጣቸው እናያለን። ስለዚህ ይሄ የዚህ ነገር ውጤቱን ስናየው የህዝቡ እልከኝነት፣ የህዝቡ ለእግዚአብሔር ነገር እምቢባይነት፣ ለህዝቡ በፈቃዱ የመኖር ሐሳቡን ያሳየናል። እንደ እግዚአብሔር ሐሳብ ሳይሆን እንደ ልባቸው ሐሳብ፣ እንደ እግዚአብሔር ሐሳብ ሳይሆን እንደ ፈቃዳቸው ሐሳብ ከመሄዳቸው የተነሳ እግዚአብሔር ለምርኮ አሳልፎ እንደሰጣቸው እናያለን። ነህሚያም በግልጽ ቋንቋ ሲናገር ምን ይላል? በድለንሃል፣ እኔና ቤቴ በድለናል። ይሄ የደረሰብን በዚህ ምክንያት ነው። እዛው ቁጥር 7 ላይ ደግሞ ስታዩ ምን ይላል? እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህም ለሙሴ ያዘዘውን ትእዛዝህንና ስርዓትህን ሕግህንም አልጠበቅንም ይላል። እኛም በአንተ ላይ እጅግ ክፉ ሰርተናል። ለባሪያህ ለሙሴ ያዘዘውን ትእዛዝና ስርዓት ሕጉንም አልጠበቅንም። ከዚህ የተነሳ የምናልፍበት ጉዳይ ላይ ገብተናል።
ከዚህ የተነሳ የምናለቅስበት ሁኔታ ላይ ለስድብ ሆነናል ለምርኮ ሆነናል ለውርደት ሆነናል ስለዚህ ይሄ ነገር እንዲቀየርልን እንፈልጋለን አሉ። ስለዚህ ከሙሴ ጋር አለ ያደረከውን ቃል ኪዳን አስበው ምራፍ 1 ከቁጥር 8 እስከ 9 ድረስ ተሄዱ ሄዳችሁ ስታዩት የሚነግራችሁ ነገር ያንን ነው። አሁንም بنተላለፋል በአዛብ መካከል እበትና በትተላለፉ በአዛብ መካከል እበትናችኋለሁ ወደኔ ብትመለሱ ግን ትእዛዜን ብትጠብቁ ግን ብታደርጓትም ከናንተ ሰዎች እስከ ሰማይ ዳርቻ ድረስ ምንም ቢበተኑ አለ ከዚያ ሰበስባቸዋለሁ ብለህናል ስሜ ሚኖርበት ዘንድ ወደ መረጥሁት ስፍራ አመጣችኋለሁ ብለህናል ለባሪያም ለሙሴ ያዘዘውን ቃል እባክህ አስበው ያለ ወደ እግዚአብሔር ሲማጸን እንመለከታለን። ነህሚያ በጣም የሚገርም ሊደር ነው። የህዝቡን ችግር ሰምቶ እሱ የራሱን ኑሮ የተመቸ ኑሮውን የሚኖር ሰው አልነበረ። እንዳንዳንዶቻችን የራሱ ጉዳይ የራሳቸው ጉዳይ ብሎ በራሱ ጉዳይ ላይ የተጠመደ ሰው አልነበረ። ይልቁን ልቡ የሚያዝን ልቡ የሚራራ ልቡ የሚወድቅ ሰው ነበር ስለምኑ ስለምድሩና ስለህዝቡ ከዛ አልፎ ተርፎ ደግሞ የሚጸልይ ሰው እንደነበረ እና ያለን በእነዚህ ክፍሎች በድለናል ይሄ ደረሰብን ካንተ ችግር አይደለም ይሄ ደረሰብን ከኛ ችግር ነው የመጣብን ነገር የመጣብን አንተ ስተት ስለሆንክ አይደለም እኛ ግን ስተት ስለሆንን ነው ስለዚህ ባክህ አምላካችን እግዚአብሔር ሆይ ወደ ገባህልን ቃል ኪዳን ተመልከት ለምድራችን ወደ ሰጣህ ቃል ኪዳን በህዝቦችህና በባሪያዎችህ የተናገርከውን ቃል እንድታስበው እንለምናሃለን ይያለ ነህሚያ ሲማጸን እንመለከታለን ዛሬም እኛ ልናደርገው የሚገባን ነገር እንደ ህዝብም እንደ መሪም ይሄ ነው እግዚአብሔር ሆይ በድለናል ከኛ የተነሳ ነው ይሄ ነገር የሆነው ከኛ ኃጢአት የተነሳ ነው ከኛ አለመታዘዝ የተነሳ ነው ከኛ ደንዳናነት የተነሳ ነው ምድራችን የምታነባው ምድራችን የምታለቅሰው ህዝባችን የሚያነባው ህዝባችን የሚያለቅሰው ስለዚህ አቤቱ እግዚኦ ልንል ይገባናል አቤቱ እግዚአብሔር ሆይ ማረን ይቅር በለን ልክ ነህሚያ እንዳደረገው ክብር ለእግዚአብሔር ይሁን ይህንን ባደረገ ጊዜ ነህሚያ አለቀሰ ይላል አዘነ ይላል ጸለየ ይላል ምራፍ 1 ከቁጥር 4 እስከ 7 ድረስ ታዩ ይህንን ቃል በሰማሁ ጊዜ ተቀምጬ አለቀሱ አያሌ ቀንም አዝን ነበር በሰማይም አምላክ ፊት ጾምና አለ እጸልይ ነበር እንደ አንድ አማኝና እንደ ቤተክርስቲያን መሪዎች ልናረግ የሚገባን ነገር ዜና ያያየን መተራመስ ሳይሆን ነገሮችን እየሰማን መተራመስ ሳይሆን በእግዚአብሔር ፊት መተን መጾምና መጸለይ ነው የሚገባን አቤቱ የሰማይ አምላክ ሆይ ለሚወዱህና ትዛዝህን ለሚያደርጉ ቃል ኪዳንህንና ምህረትህን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ አይኖችህም ይከፈቱ ባንተ ላይ ያደረግነው የእስራኤል ልጆች ኃጢአት እናዘዛለሁ እኔና የአባቴ ቤት በድለናል እኛም ባንተ ላይ እጅግ ክፉ ሰርተናል ለባሪያህም ለሙሴ ያዘዘውን ትእዛዝና ሕግህን አልጠበቅንም እያለ ይናገራል ክብር ለእግዚአብሔር ይሁን የፈረሰ ቅጥር የሚሰራው መጀመሪያ የፈረሰ ማንነት ሲሰራ ነው የፈረሰ ማንነት የፈረሰ መንፈሳዊ ቤትነት የፈረሰ መንፈሳዊ እምነት ሳይሰራ የአገር ቅጥር ሊሰራ አይችልም ስለዚህ ነህሚያ መጀመሪያ መጥቶ ኮንስትራክት ማድረግ የጀመረው ከራሱና ከህዝቡ ነው ቤተ መቅደስ ከመሰራቱ በፊት የእግዚአብሔር ማደሪያ የሆነውን ማንነቱን መስራት ጀመረ ለመስራት ተነሳ ይላል እኛ በድለናል እንደ እግዚአብሔር ሰዎች እንደ እግዚአብሔር ልጆች በሚፈጠሩት ምድራችን ላይ በሚፈጠሩት ነገሮች በአለም ላይ በሚፈጠሩ ነገሮች
የመጀመሪያ አርምጃችን የሚሆነው ወይም ሊሆን የሚገባው በእግዚአብሔር ፊት መጥቶ ጾሞ መጸለይ ነው። ስለዚህ ዛሬም የእግዚአብሔር ህዝቦች ሆይ አውዌክን እንድትሆኑ ቁጭ ብለን ከማውራት ይልቅ ቁጭ ብለን የሆነና ያልሆነ ነገር ከማውራት ይልቅ በእግዚአብሔር ፊት ራሳችንን አዋርደን እንድንመጣ እንደ ቤተክርስቲያንም እንደ ወንድምና እንደ እህት እንደ አካል ዛሬ ይሄንን መልእክት እናገራለሁ። ልክ እንደ ነህምያ ልንቆረቆር የሚገባን ጉዳይ አለን። ሃሌሉያ! ሊያስለቅሱን የሚገቡ ነገሮች አሉን። የሐዘን ምክንያት አለው። ነህምያ ያባቶች የመቃብር ያለባት ከተማ ተፈታለች፣ ተዋርዳለች፣ ተቃጥላለች፣ በሮቿም በእሳት ተቃጥለዋል። ህዝብም ለስድብ ሆኗል፣ ህዝብ ለስድብ ሆኗል። ስለዚህ አቤቱ እግዚአብሔር ሆይ ልታስበን ይገባሃል ይለዋል። በንጉስ ባርጤክስስ በሃያኛው ዓመትም በኒሳን ወር የወይን ጠጅ በፊቱ በነበረ ጊዜ ጠጁንም አንስቼ ለንጉስ ሰጠሁት ይልና ቀድሞ ግን በፊቱ ያለው ያለ ሐዘን ቀድሞ በፊቱ ያለ ሐዘን ምን አረግ ነበር? እኖር ነበር። ንጉሱም ሳትታመም ፊትህ ለምን አዘነ? ዛሬ የሐዘናችን ምክንያት ምንድነው? የግል አጀንዳችን ነው ወይስ እግዚአብሔር ሐሳብ ነው? ንጉሱ እንደዚህ ነው ያለው፣ የልብ ሐዘን ምክንያት ምንድነው? ዛሬ ትበላለህ በንጉስ ቤት፣ ትጠጣለህ በንጉስ ቤት፣ ፊትህ በሐዘን ያውም በበዓል ቀን በሐዘን ልትሆን በማይገባ ቀን ሐዘንተኛ ያደረገህ ነገር ምንድነው? ዛሬ ነገሮቻችን አልተነኩ ይሆናል፣ በተድላ እንሆን ይሆናል። ነገሮቻችን ሳይነኩልን ልጆቻችን እንደተጠበቁ፣ ቤታችን እንደተጠበቀ፣ ኑሮ ህይወታችን እንደተጠበቀ እንኖር ይሆናል። ነገር ግን ሌላ የሚቃጠል ለስድብ የሆነ ህዝብ አለን፣ ለስድብ የሆነ ምድር አለን ወገኖቼ። ልንነሳ ለምድራችን ነህምያዎች ልንሆን፣ ለህዝባችን ነህምያ ልንሆን፣ ለምድራችን ነህምያ ልንሆን፣ ለዓለም ነህምያ ልንሆን ተጠርተናል። ስለዚህ ልንነሳ ይገባናል። ከመቀመጫዎቻችን ከወንበሮቻችን ከተመቻቸንበት ስፍራ ተነስተን ወደ እግዚአብሔር ሐሳብ ወደ እግዚአብሔር ዓላማ ልንመጣ ይገባናል። ወገኖቼ ቪዥን ስታዩ አይደለም ጠላት በህይወታችሁ የሚመጣው። የሆነ ነገር ማድረግ ስትመኙ አይደለም ጠላት በህይወታችሁ መጥቶ ቻሌንጅ የሚያረጋችሁ። በህይወታችን ቻሌንጅ የሚመጣው የእግዚአብሔርን ሐሳብ ልንሰራ መነሳት ስንጀምር ነው። ቆርጠን መቆም ስንጀምር ጠላት ኑሯችንን መንካት ይጀምራል። ህይወታችንን መንካት ይጀምራል። ነገሮቻችንን መነካካት ይጀምራል። ነህምያ የእግዚአብሔርን ሐሳብ ሊሰራ ሲነሳ ሲያስብ አይደለም፣ ሲነሳ የመጣበት ሰንባላጥ ነበር፣ የመጣበት አሞናዊው ጦቢያ ነበር፣ የተነሳበት አረባዊው ጌሳም ነበር። ዛሬ በህይወታችን ላይ የእግዚአብሔርን ሐሳብ ለመስራት ስንነሳ፣ የፈረሰ ቅጥር ለማደስ ስንነሳ፣ የፈረሰውን የእግዚአብሔርን ሐሳብ በምድር ላይ ልንሰራ ስንነሳ የሚነሱብን እነ ሰንባላጥ ናቸው፣ እነ ጦቢያ ናቸው፣ እነ የአረባዊው ጌሳም ናቸው። እነዚህ ሰዎች የአይሁድ ልጆች ናቸው። በአይሁድ መካከል ያደጉ፣ በካህን መካከል ያደጉ፣ የእግዚአብሔርን ቋንቋ የሚያውቁ፣ የመቅደስን ጥቅም የሚያውቁ ሰዎች ናቸው። የእግዚአብሔር መቅደስ እንዳይሰራ፣ የእግዚአብሔር ስራ እንዳይሰራ ቻሌንጅም ያደረጉት እነዚህ ሰዎች ናቸው። ነህምያ ግን እነ ሰንባላጥና ጦቢያ እነ ጌሳም በተናገሩት ነገር አልቆመም። ይልቁን ቻሌንጁን አለፈና በህይወቱ ላይ የሚመጡትን ተግዳሮቶች፣ እንቅፋቶች አልፎ ሊሰራ ተነሳ ነህምያ። ክብር ለእግዚአብሔር ይሁን። የመጀመሪያ ያደረገው ነገር በምዕራፍ 2 ከ17 እስከ 20 ሄዳችሁ ሐሳቡን ስታዩ ህዝቡን ለበጎ ስራ ምን አረገ? አነሳሳ። የመሪዎቹን ሰብስቦ ለበጎ ነገር እንዲነሱ አደረገ። ያለንበትን ውርደት ታያላችሁ፣ ያለንበትን ጉስቁልና ታያላችሁ፣
የከተማችን ቅጥር እንዴት እንደፈረሰ የከተማችን በር እንዴት እንደተቃጠለ ታያላችሁ። ቁጥር 17 ላይ እኛ ያለንበትን ጉስቁልናና ኢየሩሳሌም እንደፈረሰች በሮቿን በሳት እንደተቃጠሉ ታያላችሁ። ዛሬ ስለ ምድራችሁ የምታዩት ነገር ምንድነው? ስለፈረሰ ነገር የምናየው ነገር ምንድነው? የምናየው የራሳችንን ችግር ነው? የራሳችንን ሁኔታ ነው ወይስ የእግዚአብሔርን ሐሳብ ነው የምናየው? ነህምያ ግን ስለ ኢየሩሳሌም ቅጥር መናገር ጀመረ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የፈረሰውን ቅጥር እንስራ። የፈረሰ ቅጥር ለብቻ አይሰራም። የእግዚአብሔር ቤት አንድ ሰው ብቻውን የሚሰራው ነገር አይደለም፣ በህብረት የሚሰራ ነገር ነው። ቅጥሩ ሲፈርስ እነ ሳምባላጥ መተው የእግዚአብሔርን ቤት ቻሌንጅ ሲያደርጉ እጆቻችሁንና እግሮቻችሁን አጣጥፋችሁ የምትመለከቱ በምቾቶቻችሁ ተሳስራችሁ አያገባኝም ብላችሁ it's not my business ብላችሁ ለምትኖሩ ሰዎች ፕሮባብሊ ይሄ ትምህርት ይሆናል። የእግዚአብሔር ቤት ስራ የእግዚአብሔር ሐሳብ ስራ የአንድ ግለኛ ሰው ስራ ሳይሆን የአንድ ግለሰብ ሰው ስራ ሳይሆን የሁሉ ሰው ስራ የህብረት ስራ እንደሆነ እናያለን። ስለዚህ ኑ አላቸው ይላል። ክብር ለእግዚአብሔር ይሁን። የአምላኬም እጅ በኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው አለ። የኢየሩሳሌምን ቅጥር ለመስራት በኃይሌ አይደለም በጉልበቴ አይደለም የእግዚአብሔር እጅ ግን ከኔ ጋር አለች አለ። የእግዚአብሔር እጅ በኔ ላይ እንደሆነች ይሄንን እወቁ። ልሰራ መጥቻለሁ ከናንተ ጋር። የፈረሰውን ቅጥር ለአዲስ መጥቻለሁ። በአገር የፈረሰውን፣ በምድር የፈረሰውን፣ በሰዎች መካከል የፈረሰውን፣ በህዝብ መካከል የፈረሰውን የህዝቤን ፍርስራሽ ልጠግን እንደገና መጥቻለሁ አለ። ሃሌሉያ። ልሟሟቅ መጥቻለሁ፣ ልዘምር መጥቻለሁ አላለም። የፈረሰ ነገር እያለ ልንዘምር አንችልም። የፈራረሰ ምድር ይዘን፣ የፈራረሰ ስራ ይዘን፣ የፈራረሰ ህዝብ ይዘን ወገኖቼ በደስታና በሐሴት ልንቀመጥ አንችልም። ስለዚህ ኑና የፈረሰውን ቅጥር እንስራ። ሃሌሉያ። እነርሱም እንነሳና እንስራ አሉ ይላል። ዛሬ ምንድነው መልሳችሁ ወገኖቼ? በየቀኑ ለሚጋደል ህዝባችሁ፣ በየቀኑ ለሚያነባ ህዝባችሁ፣ በየቀኑ ለሚቃጠል ምድራችሁ፣ በየቀኑ ለፈራረሰ ምድራችሁ መልሳችሁ ምንድን ነው? አዋጃችሁ ምንድን ነው? እነዚህ ሰዎች ምድራቸውን ለማጥፋት አልተነሱም። ምድራቸውን ለማወክ አልተነሱም። ነገር ግን ዳግም ለመስራት ሪቢውልድ ለማድረግ እንነሳ አሉ ይላል። ከኔና ከናንተ የሚጠበቀው እግዚአብሔርን እንደሚያውቅ እግዚአብሔርን እንደሚፈራ ሰው ተነስተን ምድራችንን ልንሰራ ይገባናል። ተነስተን የፈረሰውን ቅጥር የእግዚአብሔርን ሐሳብ የእግዚአብሔርን ቤት ልንሰራ ይገባል ወገኖች። እጆቻችንንና እግሮቻችንን አጣጥፈን እንድንቀመጥ የእግዚአብሔር ፈቃድ አይደለም። አይ ዶንት ኬር በምን አይነት ሁኔታ ውስጥ በምን አይነት እምነት ውስጥ እንኖር እሱ አይደለም የሚገደኝ በዚህ ሰዓት። በዚህ ሰዓት የሚገደኝ ግን እግዚአብሔርን እንደሚፈራ ሰው እግዚአብሔርን እንደሚከተል ሰው ልንቆም አንድ ላይ ይገባናል። ልንሰራ ምድራችንን፣ ልንሰራ ህዝባችንን፣ ህዝባችን መካከል የገባውን ጥላቻና አመጽ ልናወጣ እንደ እግዚአብሔር ሰው ይገባናል። ልክ ይሄንን ማድረግ ሲጀምሩ ቁጥር 19 ላይ ሄሮናዊው ሳምባላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሳ በሰሙ ጊዜ በንቀት ሳቁብን ይላል። ቀላልም አድርገው ምን አረጉን? ተመለከቱን። ልትሰራ ስትነሳ ሊያላግጡብህ ይችላሉ። ልትሰራ ስትነሳ ሊያንጓጥጡህ ይችላሉ። ሊስቁብህ ይችላሉ። ሊያዋርዱን ይችላሉ። ወገኖቼ እነ ሳምባላጥን አልፈን እነ ጦቢያን አልፈን እነ ጌሳምን አልፈን ግን የእግዚአብሔርን ቤት ለመስራት ልንነሳ ይገባናል። የነሱን ሳቅ አልፈን፣ የነሱን ዛቻ አልፈን፣ የነሱን ንቀት አልፈን፣ የነሱን ተስፋ ማስቆረጥ አልፈን ተስፋ የሰጠንን አምላክ እያየን በዛ ተስፋ ቃልና በእግዚአብሔር ክንድ ልንሰራ ይገባናል።
ለሳቃቸው መልስ አልሰጠም ለዛቻቸው መልስ አልሰጠም ለንቀታቸው መልስ አልሰጠም ነህሚያ ሃሌሉያ ሃሌሉያ እኔ መልሼ እንዲያልኳቸው ይላል የፈረሰውን ነገር እንድንሰራ የፈራረሰውን ምድራችንን እንድንሰራ የተዋረደውን ህዝባችንን እንድናነሳ የሚረዳን መንግስት አይደለም የሚረዳን የሰው ልጅ አይደለም የሚረዳን የሰው ክንድ አይደለም እግዚአብሔር አምላክ ግን ያከናውንልናል ምክንያቱም በሰላም እንድንኖር በጸጥታ እንድንኖር በደስታ እንድንኖር አክብረነው ፈርተነው እንድንኖር የእግዚአብሔር ሐሳቡ ነው ቁጥር 20 ላይ እንደሚናገረው የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኋቸው ይላል ሃሌሉያ ጥፋትን የሚያውጁብን መታሰቢያና እድል ፈንታ የላቸው ለቅሶን የሚያውጁብን ሞትን የሚያውጁብን ውድቀትን የሚያውጁብን ለህዝባችን ውድቀትን ለምድራችን ውድቀትን ለምድራችን ጥፋትን መቃጠልን የሚያውጁብን እነ ሳምባላቅና እነ ጦቢያ እነ ጌሳም they will never have ወገኖቼ በእኛ ህይወት ላይ በእኛ ነገር ላይ በእኛ ስራ ላይ መቼም ቢሆን አለ እድል ፈንታ አይኖራቸው እኔና እናንተ ብቻ የሚጠበቅብን ተነስተን እግዚአብሔርን ሐሳብ ተነስተን እግዚአብሔርን ዓላማ መስራት ነው ስለዚህ ኑና የፈረሰውን ቅጥር እንስራ ኑና ህዝባችንን እናድን ኑና የሚያለቅሰውን ህዝብ እንታደግ ኑና የሚያነባውን ህዝብ እንታደግ ኑና በሰላም እንኑር ኑና በፍቅር እንኑር ኑና በሰላም የእግዚአብሔርን ሐሳብና ዓላማ እየሰራን በጸጥታና በደስታ ወገኖቼ እንኑር ኑና እንስራ እየተባላን እስከ መቼ ድረስ እንኖራለን እየተገዳደልን እየተጠፋፋን እስከ መቼ ድረስ እንኖራለን ይሄ የእግዚአብሔር ሐሳብ አይደለም የኛ የልብ ክፋት ያመጣው ጉዳይ ነው የኛ የልብ ምኞት ያመጣው ጉዳይ ነው ስለዚህ ፊታችንን ወደ እግዚአብሔር አዙረን እግዚኦ ልንል ይገባናል ዛሬ የትኛውም ሃይማኖት ውስጥ የትኛውም ቋንቋ ተናጋሪ ሆኑ ከየትኛውም ዘር ተወለዱ እሱኔን አይገደኝም የሚገደኝ ግን እግዚአብሔርን እንደሚፈራ ሰው እግዚአብሔርን እንደሚወድ ሰው ለእግዚአብሔር ልቡን እንዳስገዛ እንደ አንድ ሰው ልንነሳ ይገባናል የተወለድንባት ያደግንባት ምድር እየጠፋች እኛ በሰላም ተዘለል ልንኖር በሰላም ተዘለል ልናድር አይገባንም ስለዚህ ለምድራችን ልባችን ሊያለቅስ ይገባል ልናነባ ይገባናል ልንነሳ ይገባናል ወገኖቼ ስለዚህ ኑና የፈረሰውን ቅጥር እንስራ ተቃዋሚዎች ይኖሩናል ዘባቾች ይኖሩናል የማይቀበሉን ይኖሩናል የኛ ነገር የማይገባቸው ሰዎች ይኖራሉ ወገኖቼ ተነስተን ግን እንደ እግዚአብሔር ሐሳብ ኑና የፈረሰውን ቅጥር እንስራ የተቃጠለውን ኢየሩሳሌምን ከእንደገና እናድስ ምድራችንን እንስራ የተቃጠለውን በር ከእንደገና እናድስ ነህሚያ ዙሮ ሁሉንም አየ የጎደለውን ነገር አየ የተቃጠለውን በር አየ የፈራረሰውን ፍርስራሽ ሄዶ አየ ስለዚህ ምድራችን ላይ የጎደለውን ነገር ልናየው ይገባናል ግዴታ አለብን እንደ አማኝም ግዴታ አለብን እንደ ሰው ልጅም ግዴታ አለብን ምድራችን ላይ ያለውን ነገር እያየን ዝም ልንል አይገባንም ህዝባችን ላይ ያለውን ነገር እያየን እየሰማን ዝም ልንል አይገባንም ነህሚያ ያንን አይደለም ያደረገው ሰማ ይላል ዞሮ አየ ተነሳ ሊሰራ መጣ ለክ እንደሱ ልንሰራ ይገባናል ስለሰማነው ነገር እግዚአብሔር ስም ለዘላለም የተባረከ ይሁን አንድ ቃል የምተውላችሁ ነገር ይሄንን ነው ኑና የፈረሰውን ምድር ኑና የፈረሰውን ቤተሰብ ኑና የፈረሰውን ቅጥር ኑና የፈረሰውን ቤተክርስቲያን ኑና የፈረሰውን የሰው ልብ አብረን ተያይዘን እንስራላለው እግዚአብሔር በነገር ይባርካችሁ በሁሉ ተባረኩ አምላካችንና አባታችን ሆይ ይሄንን ሐሳብና ይሄንን ቃል በልባችን ስላመጣ እግዚአብሔር ሆይ እናመሰግናለን
አሁን ስለምድራችን እንጸልያለን። በጌታ በኢየሱስ ስም የሰላም አምላክ የፍቅር አምላክ አንተ ነህ። ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ያሉትን ህዝብን እንድታስብ ህዝባችንን እንድታስብ በዚህ ሰዓት እግዚአብሔር ሆይ የጠላት አጀንዳ የጦቢያ ሐሳብ የሰንባላጥ ሐሳብ የጌሳም ሐሳብ እንዳይሰራ በዛ ምድር ላይ እንድትረዳን እንድታግዘን እንድታስበን በደላችንንና አመጻችንን ይቅር እንድትል ከኛ በደል የተነሳ የሆነው ነገር ሁሉ እግዚአብሔር ሆይ በመረት እንድታስበው እንለምናሃለን። ይሄን ስለምታረክ ተባረክ። ክብር ላንተ ይሁን፣ ሁሉም ለስም ክብር ይሁን። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እግዚአብሔር በነገር ይባርካችሁ። ተባረኩ። ቀደም በሰማነው መዝሙር አምልከን ከእንደገና በዛ ፕሮግራማችንን እንጨርሳለን። ተባረኩ። ሰላም ለእናንተ ይሁን፣ ሰላም ለምድራችን ይሁን፣ ሰላም ለህዝባችን ይሁን። እግዚአብሔር በነገር ሁሉ ይባርካችሁ። ቆስለደው ያችንን ወሰን ክልን ሞተ በሕይወትም ደግሞ አኖርከን መርገም ሆነ እኛን ከመርገሟችን ባንተ ተማርከን ዘምራለን ፍቅር አያርጅ ዘላለማዊ ሙሉ ነው ፍጹም ፍቅር አያርጅም